የማስተቂያ ባለሙያ ስለሆንክ ግንፉ የሚጠበቅ ነው እናንተ ግን ያረጋችሁት እንወዳታለን የምትለውን የምትሏትን አገር ነው የዋሻችሁት ከዋት ጋውናችሁ ሁላችንም ቁጭ ብለናል ወደ 1000 ምናምን አርቲስት አለ እና 5 ደቂቃ ነው የቀረው እሳቸው ሊመጡ ነው ቁጭ ብለው ምናምን ሴኩሪቲ ምናምን ያው ይታወቃል ወጥራቱ ከፍ ሲል እና በዛ ሰዓት ነው የተጠራው ሰራይት አንድ ጊዜ እና ተባልኩ አንዴ ዴ ምን ነው ደሞ ምን ተፈጠረ የህዋት 40 አመት ላይ የህዋትና 40 አመት በደንብ አርጋችሁ ደግሳችሁ ተከትላችሁ ሄዳችሁ የነበረበትን ህዋት እያያችሁ የወታደር ልብስ ለብሳ አንተም የፊት አውራሪ ሆነ የህዋትን 40 አመት አክብራል በሳቱ በዋት የሚሰቃዩ ሺ ሰዎች በእስር ቤት ነበሩ በዋት አመራር የትም ደማቸው የፈሰ በጣም ብዙ ሰዎች ነበሩ እንደ ከብት የታጎሩም ሺ ሰዎች እንደዚሁ በሀገሪቱ ነበሩ ኢትዮጵያ ህዝብ ላይ መሳለቅ ነው ለውጥ አለ ምንም ጥያቄ የለውም ትልቅ ለውጥ ነው እንደውም ትልቅ ለውጥ አለ ለውጥ እንዳለ በትክክል ከመያሙት ሰዎች አንዱ ነኝ ለውጥ አለ ብዬ ነው ማለት እኛ ጥፍራችን እየተነቀለ እኛ እየተኮላሽን እኛ እየተገረፍን እናንተ ከዋት ጋር ባለ ጥምረት ኑሯችሁን ገፍታችኋል አይነጋ መስሏችሁ ነው እናንተ የቀንጅቦች የሚል ባነሮችን በአደባባይ ላይ ይዞታል ምን ትላለ መንገል ይሰራ ነው ሲባል እኔ መንገል ለሚሰራ ጉዳይ ባንድራይዝ የከፊት ብቆም በጣም ደስተኛ ነኝ ነገም ተነጎዳ የማደርገው ነው እንግዲህ በአሁን በህይወት የሉም የቀድሞ ጠቅላይ ሚኒስትር አቶ መለስ ዜናዊ ወደ እሳቸው ለመለስ ነው ለእሳቸው አርቲስቶችን በሰበሰቡ ዕለት ላይ በአንተ አሁንም ፊት አውራሪነት ነው የወርቅ ስክሪፕቶ ብዕር እንዲሰጣቸው የተደረገበት ነው እሳቸው በደንብ አድርገው ቀይ ቀለም ታሪካቸውን ጽፈዋል ለምንድን ነው የወርቅ ብዕር የሰጣቸው እኔም እኮ ቅር ብሎኛል እኮ እኔ እንደውም የባሰ ቅር የሚለኝና የባሰ ማዝ ነው ለማን እኔ የሆነስ ለምናል ምክንያቱም ሌላው አዳምጦ ነው እኔ ግን ብየው ነው ወይም ደግሞ እዛ ጋ የነበረ እኔ ብቻ ባልሆንም በጣም ከሶስት ከአራት መቶ በላይ አርቲስት ልንሳተፍበት ፕሮግራሙን ዞሮ ዞሮ ግን እንደው እኔ መስቀሉ ልሸከም አንድ ጓደኛ እንዳለ ከሼህ መሐመድ በኢትዮጵያዊ ቢሊዮነሩ ጋር የነበራችሁ ወዳጅነት የሚታወስ የሚወሳ ነው እሳቸው አሁን በእስር ይገኛሉ በሳውዲ አረቢያ እና ከእሳቸው እስርን ተከትሎ አንተና ወዳጆች በጣም ተጎድታችኋል Mm-hmm.